ስለ ግጥሙ ተዘጋጅቼበት አይደለም ወይም ደግሞ ገጣሚ ሆኜ አይደለም ግጥሙን ማቀርበው እንዲያውም አንደኛው ግጥም ባጋጣሚ እዚች ቁጭ ብዬ የጻፍኳት ናት አልተነገረኝም ድንገት ሄኖክ ባለመገኘቱ ተብዬ ነው እባክሽ ተብዬ ነው ላቀረብም ብዬ አይደለም ምክንያቱም ላቀረብ ማለት ተማምኛለሁ ማለት ነው በዛ ስራ ግን ይሄ ድንገት የጻፍኩት ነገር ስለሆነ ከገጣሚነት እንዳይታይብኝ የግጥሞቼ ርዕስ አንደኛው ጸሎት ነው አንደኛው ባህሌ ነው እሺ ወደ ግጥሞቼ ሄዳለሁ ጸሎቴ የማለዳ ውዳሴ የቀን ከለሊት ጸሎቴ የመንበርከኬ ትርጉም እግዚኦ ተሳሃለነ ማለቴ ከደጀ ሰላም መዋሌ ከቤተ መቅደስ መጽናቴ ላንቺ እኮ ነው ሀገሬ ፈጣሪ ላይ ማንባቴ ባርነት ግዞትን ሽሽት ነጻነትሽን ፍለጋ ጀግኖች እየቆሰሉ የተቀበሉት ሞትን በጸጋ እነሱን ምሳሌ አድርጎ ለሰላምሽ የሚተጋ ባደራ ጠብቆ የሚኖር የባንዲራሽን ዋጋ ዳር ድንበርሽን አስከብሮ የሰው ዳር ድንበር ሳይነካ ዘረኝነትን አስወግዶ ባበሻነቱ የሚመካ በዜጎችሽ እኩልነት በአንድነታቸው የሚያምን በእውነት ለህዝብ የሚፈርድ የማያዛባ ፍትህን በስልጣን ጥማት ተደፍኖ ስልጣንን የማይቃጣ ናንቺም ለህዝብሽ ቆሞ ክፉ ቀን የሚያወጣ የሚያስለቅስሽ ሳይሆን እንባሽን የሚያብስልሽ ካብራክሽ የወጣ ታማኝ ፈጣሪ እንዲሾምልሽ ላንቺ እኮ ነው ሀገሬ ፈጣሪ ላይ ማንባቴ ከደጀ ሰላም መዋሌ ከቤተ መቅደስ መጽናቴ አንደኛው ግጥሜ ይህን ይመስላል። ባህሌ ይላል ሌላኛው ግጥሜ። እንደነገርኳችሁ እዚሁ ነው የጻፍኩትኝ። በግጥሙ ብስለት ብዙም እንትን እንዳትሉ። የአያት የቅድመ አያት የእናት የአባት ቅርሴ በስጋና ደሜ የወረደ ውርሴ የማንነት ልክ የሚመዘንበት የመፍለቂያ ምንጭ የሚጠለቅበት ምስክር ሊሆነኝ ላበቀለኝ ቀዬ ኩራት የሚያለብሰኝ ሆኖ መጠሪያዬ አረንጓዴ ቢጫ ቀዩ ባንዲራዬ የመጀመሪያ ነው ለኔ መለያዬ ሌላው ሌላውማ ሀገርኛ ቃና የቱ ተዘርዝሮ ምኑ ያልቃልና በአንድ ተሰባስቦ መሳቅ መጫወቱ ጦናና በረካ ቡና መጠጣቱ በድምቀት ሲከበር በዓል አውደ ዓመቱ ሙስሊም ክርስቲያኑ ሁሉም በየእምነቱ ተፋቅሮ ተካብሮ የሚኖረው ኑሮ ባህልና ወጉ ሀዘንና ሰርጉ ላከበረው ክብሩ ላጌጠበት ጌጡ ኢትዮጵያዊነት ነው የማንነት ፈርጡ። አመሰግናለሁ።